ምንድን ነው የሚያዩት ፈተና በአሁኑ ወቅት በቤተ ክርስቲያን ላይ የመጣው? ወደ ማይክ ውስጥ ያስጠግተው እንሞክረውና ካልሆነ ማይክ እንቀይራለን። ወንድሜ ቴዎድሮስ፣ እሺ፣ ለዚች ደቂቃ ለዚች ቅጽበት ያደረሰን አምላክ የተመሰገነ ይሁን። አንተ ያቀረብክልኝ ጥያቄ ወደ ነበርኩበት ቅኔ ትምህርት ቤት ገፍቶ ወሮጥሎኛል። ቅኔው ትምህርት ላይ ከመድረሴ በፊት ፊደሉንም ስንማር እዚያም እስክንድረስ ድረስ የተጓዝኩባቸውን ሁሉ ውጣ ውረድ፣ ሸለቆ ሸንተረሩን፣ ተራራውን እንዳያድርጎኛል። ከዚያ በኋላ ባጭሩ ቅኔ ቤት ስገባ የቅኔ መምህሮቻችን መጀመሪያ የሚሰጡን ኦሪንቴሽን አለ። ልክ አንተ ካልከው ጋር የተቀራረበ ነገር ነው። ቅኔው መጀመሪያ ወደ ቅኔ ቤት ገብተን ልናደርገው የሚገባንን ነገር አይምሯችን ያዘጋጁታል። ኮፌዳ እንሰራለን። ከቄጠማ ከሰሌን እናዘጋጃለን። ያችን ኮፌዳ ምን ብለው ነው የሚነግሩን? ይህች ኮፌዳ ከእናንተ ጋር አብራ የምትሄድ ናት፣ የምትዘልቅ ናት። ይህች ኮፌዳ እንዳትረሷት፣ እንዳትጥሏት፣ እንዳትቀደድም ተጠንቀቁላት። ይህችን ኮፌዳ ይዛችሁ ወደ የመንደሩ ስትሄዱ ከጎጇችሁ ወጥታችሁ በእንተ ስማ ለማርያም ብላችሁ በየቤቱ እየዞራችሁ የምትቀፉትን የምትሰበስቡትን ሁሉ ምግብ ውጥንቅጥ እንለዋለን። ያን ብቻ አትዩ። ከቤታችሁ ወጥታችሁ እዚያ መንደር እስክትገቡ ድረስ ጫካውን ተመልከቱት፣ ዝንቡንም እዩት፣ ቢራቢሮውን፣ ንቡን፣ በጠቅላላ ጉንዳኑን ሁሉ ተመልከቱ፣ ቅጠሉን ሁሉ እዩት፣ ከብቱን ሁሉ ፍየሉን ሁሉ እዩት። ወደ መንደር ስትገቡም የጥጃውን የአህያው ውርንጫ የልጆችን መጫወት ሁሉ እዩ። ውሻው እየጮኸ ወደ እናንተ ሲመጣም አመጣጡን ሁሉ እዩት። የድመቱን የድሮውን ሁሉ መተራመስ እዩት። ቅኔያችሁ የዚያ ቅምር ጥንቅር ነው። የተከበረችው እመቤት በእንተ ስማ ለማርያም የሚለውን ድምፅ ሰምታ ቁራሹንም ሆነ እቤት ያለውን ከልጆቿ አካፍላ ከፍላ ለእናንተ ስትሰጥ ለመስጠት ስትመጣ አመጣጧንም እዩት፣ ተመልከቱት። የምትመገቡትን ብቻ አደደም ይዛችሁ የምትወጡት ያ የህብረተሰቡ ጥንክር ነው እያሉ ይነግሩናል። እንግዲህ በሰምና ወርቁ፣ በጎዳናው፣ በውስጠ ዘው፣ በሰረዙ፣ በውስጠ ወይራው ስንማኖር የኖር ነው። ቅኔ በዚህ ላይ የተመሰረተ ነው። ይህንን ደግሞ ወደ ህብረተሰቡ እንወስዳለን። ከቤታችን ወጥተን እስክንመለስ ድረስ ልቅሶ፣ ዘፈን፣ የልጆች ዘፈኑ ሁሉ እናየዋለን፣ ፉከራውን ሁሉ እናየዋለን። ሰው ሲጣላ ሲፎካከረስ በሱ ሽማግሌዎች ሁሉ ሲያስታርቁ እናየዋለን። ያን ሁሉ እየቃኝን አደግን። ታዲያ ያንን ጨርሼ ወደ መጽሐፍ ትርጓሜ ቤት ስገባ አዲስ አበባ መጥቼ ተፈትነን አንድ ስምንት ልጆች ስናልፍ አቡነ ባስሌዎስ አይናቸው ደክሞ እቤት ውለዋል። ምክትሉ ፓትርያርኩ አቡነ ቴዎፍሎስ ነበሩ እና ሲሸኙን ወደ ደብረ ሊባኖስ ነው ይሄር ነው መላከ ሐርማሱ ጀንበሬ፣ እነ መላከ ሰላም ሳሙኤል ተረፈ ያለፉ ሊቃውንቶች፣ ታላላቅ ሊቃውንቶች ነበሩ። ለዚች ሀገር ህግ ሲዋጡ የነበሩ ለህብረተሰቡ የሚናደፉ ንቦች ነበሩ። በጠቅላላ አርቀው ዓለምን የሚቃኙ ሰዎች ነበሩ። እነሱ እዚያው ነበሩና ምን መከሩን? እናንተ ልጆች ደብረ ሊባኖስ ስትሄዱ የምንኩስናው ፋሽን ያ አይምሯችሁን ይጎትተዋል፣ ተጠንቀቁ። ወደዚያ የምትሄዱት እዚያ ተዘጋጅተው ከሚጠብቋችሁ ሊቃውንት ብሉያቱን ሐዲሳቱን ሊቃውንቱን ተምራችሁ ቅማችሁ ወጥታችሁ ህዝባችሁ እንድታስተምሩ እንጂ ከመነኮሳችሁ ከዚያ ገዳም እንዳትወጡ ተጠንቀቁ ብለው አስጠንቀው ሸኙን። እንግዲህ እዚያ ነው የኖርኩት። እኔንታ ብርሃኑ፣ እኔንታ ቢረሳው፣ እኔንታ ጥበቡ፣ ከዚያ በኋላ እዚያ የነበሩት ሁሉ እኔንታ ፍስሐ፣ እኔንታ መኮንን፣ እኔንታ በትረ፣ እኔንታ ንቀ ጥበብ፣ እኔንታ አምዴ፣ እኔንታ አንዳርጌ፣ የቅኔ ሁሉ ሊቃውንት። እንግዲህ በዚያ ነው ተቀርጸን የመጣ ነው። እዚያ ውስጥ ነው
ቴዎድሮስ የከተትከኝ ያ ሁሉ ትዝታ መጣ። እንግዲህ ከዚህ አነሳለሁ። አሁን እንግዲህ በዚህ አይምሩዬ አሁን ፈተናው ቴዎድሮስን መጠይቅህ ለኔም እየተጠነቀቅ ይሄርኩበትም አንዲት ነጥብ እንዳትቀር የኢትዮጵያ ቤተክርስቲያን በህብረተሰቡ ውስጥ ገብታለች፣ በባህሉ ገብታለች፣ በታሪኩ ገብታለች፣ በየጓዳው በየምድጃው ገብታለች። በገጠር በከተማ ያለውን ሁሉ እሷ ናት። እንግዲህ ከዚያ ተነስተህ እኔንም ልክ እንደ ጋላቢ ፈረስ እየኮለኮልከኝ መስመሬን ሳልስት እየቃኘኸኝ ከእውነቱ ሳርቅ እንድትመራኝ እጠይቃለሁ።